ሰላም ውድ የ433 በኢትዮጵያ ቤተሰቦች፣ ሰላማችሁ በያላችሁበት እንዲበዛ እየተመኘው ዛሬም ለእናንተ ይሆናል ይመጥላል ያለውን ፕሮግራም ይዘን መጥተናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ፕሮግራሙ አቅራቢ ኪርቤል ዮናስ ነኝ። በዩቲዩብ ቻናላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። ስለሚፈሩት የሚጠሉት ሃላንድ ብዙዎችን ብዙ እያስባለ ብዙ እየተወራለት ከአስገራሚ ቁጥሮች ጋር እየተጓዘ ያለውና በብዙዎች ዘንድ ሮቦት ወይም የላብራቶሪ ስሪት የሚል ቅጽል ስም ያገኘው የ22 ዓመት ወጣት ኖርዌያዊ አጥቂ አሁንም ቢሆን የሚያቆመው ጠፍቷል። ቀደም ብሎ በቆየባቸው ሊጎች ማለትም በኦስትሪያና በጀርመን በነበረው ጊዜ አስገራሚ ቁጥሮች ከአዳዲስ ሪከርዶች ጋር ቢያስመዘግብም የነበረበት ሊግ ደካማ እንደሆነና ያስመዘግብ የነበረው ቁጥር እንደማያስገርም የሚመጡን እና የሚሰጡ ሐሳቦች ነበሩ። በግል ህይወቱ ልክ እንደ አሪያው ክርስቲያኖ ሮናልዶ ታታሪና ጠንካራ ሰራተኛ እንደሆነ የሚነገርለት አለ። ለሚመጡበት ሐሳቦች ግን ሜዳ ላይ በሚሰራቸው ያልሸነፍ ባይነቱና በሚያሳያቸው የማሸነፍ ወኔ ስራዎቹ ነው ምላሽ የሚሰጠው። ይሁን እንጂ አላንድ አለፍ ብሎም እነዚህን ሐሳቦች የውድድር ቁንጮ የሚባልበትን የሻምፒዮንስ ሊግ ላይ ገና በለጋ አድሜው በ19ና 20 ከተላላቆቹ ተጫዋቾች ጋር ስሙን በማስፈር ብዙ እንደሚችልና ለሚመጡትም ሐሳቦች ቦታ እንደሌለው አሳይቷል። ከዘመናዊ ሜሲና ክርስቲያኖ ሮናልዶ በኋላ የዓለም እግር ኳስ ይቆጣጠሩታል ተብሎ ተስፋ ከተጣለባቸው ተጫዋቾች አንዱ የሆነው አርሊንግ ብራውት ሃላንድ በክረምቱ ዝውውር ወደ ማንቸስተር ሲቲ ከተዘዋወረ በኋላ ተጫዋቹ ላይ አሁንም ቢሆን ሐሳቦች መነሳት ቀጥለዋል። ላብነት ያህል ገና ከጀምሩ ልጁ ለፔፕና ለማንቸስተር ሲቲ ተጫዋች አይሆንም። የእንግሊዝ ሊግ እንደሌሎች ቀላል እንደማይሆንለት ከኳስ ጋር ምቾት እንደሌለውና የመሳሰሉ ሐሳቦች ቢነሱበትም ብዙዎች ሐሳባቸው ልክ እንደሆነ የመጀመሪያው ጨዋታ ከሊቨርፑል ጋር ሲያደርግ የነበረውን እንደመደገፊያ ሐሳብ ያደርጉም። አርሊንግ ሃላንድ ግን አሁንም ቢሆን ከባድ በተባለው ሊግ የተከላካዮች እና የቡድኖች ራስ ምታት መሆኑን ቀጥሏል። ገና ባለንበት የማርች ወር ከ40 በላይ እና ለ50 የቀረበ የግብ አስተዋጽኦ ማስመዝገብ ችሏል። የሚገርመው በእነዚህ አስገራሚ ቁጥሮችና ገና በመጣበት ዓመት ነበር ይከብዷል በተባለበት ሊግ እንግሊዝን ለቆ እንዲወጣ ከ1.8 ሚሊዮን በላይ ፊርማዎች የተሰበሰቡበት። ማን ሲቲ እንግሊዝ ላይ ከመንገሱ አልፎ ዓመት ከዓመት የአውሮፓ ውድድሮች ላይ ስሙን ለመገንባት እንደ ውድቀት የሚታይበትን ነገር ጨዋታን በራሱ የሚወስን እድሎችን በጊዜና በአግባቡ የሚጠቀም ተጫዋች እንደሌለውና ለዚህ ማሳያ ማንቸስተር ሲቲ አምና ሪያል ማድሪድን በሜዳው 4-3 ሲያሸንፍና ከውድድሩ ውጪ ሲሆን ምን ያህል ዋጋ የሚያስከፍሉና የሚያስቆጩ ድሎች ሲባክን እንደነበር ይስተዋላል። ይበልና ሃላንድ በዛ ጨዋታ እናስገባው የሚፈጠረውን እንገምት። ምናልባት ማንቸስተር ሲቲ የአምና የቻምፒዮንስ ሊግ ሊቨርፑል ፍጻሜ ተፋላሚ ሆኖ የምናገኘው ተጋጣሚ ሆነ ነበር። እንግዲህ ልጁ አጥቂ ነው፣ የሚጠቀምበትም በሚፈልግበት ሰዓት ጎል ማስቆጠር ነው። ማንቸስተር ሲቲም ሁለት ዓመት ካለ ተፈጥሮ አጥቂ ሲጮት ያጣው ይህን ነበር። አሁን ላይም እያየን ያለነው ይህንን ነው። አንዱ ያጣውን አንዱ እየሰጠ ነው። የጎደለውና የፈለገውንም ማንቸስተር ሲቲ አግኝቷል። አሰልጣኝ ፔፕም ስለሱ ሲናገር ሃላንድ በብዙ ጎን ለቡድኑ እንደሚያስፈልግና ደስተኛ እንደሆነ ብዙ ፕሬስ ኮንፈረንሶች ላይ ተናግሯል። ከሁሉ የሚያስገርመው ሃላንድ በእንግሊዝ ፕሪሚየር ሊግም ሆነ በማንቸስተር ሲቲ ቤት እስካሁን ድረስ አንድ ሙሉ የውድድር ዘመን እንኳን አላጠናቀቀም። በናትናኤል ፋንታውን ተዘጋጅቶ በ433 ኢትዮጵያ የቀረበ የዩቲዩብ ቻናላችንን ሰብስክራይብ ያድርጉ።